ዛሬ የአመቱን የማክሮ አፈጻጸም የምናይበት ቀን ነው። የአመቱን ማክሮ ስንመለከት የማክሮ አባላት ብቻ ሳይሆኑ በቀጥታ በኢኮኖሚክ ሴክተር የሚሳተፉ ተቋማትም ቢሳተፉ መልካም ነው በሚል በርከት ብለን የተገናኘ ነው። አላማ ሁለት ነው። አንደኛው በዚህ አመት ከፍተኛ ኢኮኖሚክ ምርታ አመተናል። ይሄን በጋራ ሴሌብሬት ማድረግ ስለሚያስፈልግ ነው። ሁለተኛው ለሚቀጥለው አመት ትንሽ አምቢሽየስ ከዘንድሮም ለጠጥ ያለቅድ አቅደናል። ይሄን ለማሳካት ደግሞ በዘንድሮ ማክበርና የሚቀጥለው መዘጋጀት ስለሚፈልግ በጋራ እንድንዘጋጅ ነው። ከዚያ በተጨማሪ በማክሮ ባለፈው ያስቀመጥነው አቅጣጫ አለ። ዋናው የማክሮ ሴክተር ቲም እንደሆነ ያንዳንዶቹን ዘርፎች ቀጥታ ማክሮ በሪፖርት እንዲያይ በጋራ የለየናቸው ተቋማት አሉ። እነዚህ ተቋማት አሁንም አልፎ አልፎ ለማክሮ ሪፖርት እያቀረቡ ይሄዳሉ። በስድስት ወይ በአመት ለማስፈልጊ ሲሆን በጋራ ተገናኝተን አፈጻጸማችንን እናያለን። በዚህ ምክንያት ነው ዛሬ በጋራ የተገናኘ ነው። መነጋገር የሚገቡን ጉዳዮች ካሉ ተነጋግረን የባለፈውን ድልና ውጤት በጋራ ሴሌብሬት አድርገን ለሚቀጥለው ማለት 2015 በጣም ሰፋፊ ስራ ስለሚጠበቅብን ለሱ ደግሞ የጋራ ትልም ይዘን እንድንነሳ ነው። የመድረካችን ዋነኛ አላማ ይሄ ነው።